በነጎድጓዳ ማዕበል የታጀበው ባህር ላይ በዚህ ደከመ ካፒቴን ና አብዮት እያስነሱ ባሉት መርከበኞች መካከል ያለ አስከፊ ጦርነት ነበር ይህ ወርቃማ ልብስ ያደረገው ሰውይም በእነሱ ተከቦ ነበር እሱም የራሱን የቀድሞ ሰራተኞችን ለመዋጋት ይሞክራል ግን በሚያሳዝን ሁኔታ በዚህ ሰው በፍጥነት በጠመንጃ ተመታ ወደ ውሃ ሲወድቅ ግን እሱን ለመያስጋዲዝላ የተባለው ግዙፍ እንሽላሊት ፍጡር መጣ መርከበኞቹም ድንጋጤ መጣባቸው ግን የሚገርመው ይህ ሰው ከግዙፉን ሽላሊት ኋላ ዘሎ መውጣቱና ወደ ሚስጥራዊ ጥልቁ የውሃ ቦታ ማፈግፈጉ ነው ይህ ክስተት ነገሮች ለዘላለም እንደማይቀየር ነገር ግን ሁሉም ሰው አያውቁም ነበር አመታትም አለፉና የአስደናቂ ከተማ በባህሩ መካከል ተገነባ በዚህ ተንሳፋፊ ከተማ ውስጥም አንድ ብርቱ ቡድን ይገኛል በመሰረቱ እነሱ የውሃ ውስጥ ጥላቂ ባህርተኞች ና ጠንካራ ሀብት አዳኞች ናቸው እነሱም አንድ በአንድ ወደ ውስጥ ይገባሉ እዚያም ውሃው እንደ አሳ ኤሌዎችና ሻርኮች ባሉ የባህር ህይወት የተሞላ ቦታ ነው ሌላም ውስጡ በሀብት የተሞላ የሰመጠ መርከብ አለ እናም ይህ ሰው ወደ እርሱ ከመድረሱ በፊት ድንገተኛ ዙሪት መጥታው ቢሆንም ከተንቀሳቃሽው የኦክሲጅን እቃው የተወሰነ ኦክሲጅን ብቻ ወሰደ ና ወደ ስራው ተመለሰ ሌሎቹ ቀደም ብለው የፈለጉት እንጎ ነገር ግን ይህ ሰው ትንሽ ስለቆየ የስራ ባልደረቦች ተጨንቀዋል ነገር ግን እሱ ወደ ውቅያኖስ ወለል እና አንድ ወርቃማ የትጥቅ ልብስ አገኘ ልብሱን ሲነካውም ልብሱ ይጨሳል ይህም ሰው ሀብታም የሚሆን ይመስላል ነገር ግን ሀብቱን ለመውሰድ መጠበቅ አለበት ምክንያቱም ግዙፍ እንሽላሊት ጋዲዝላ ወደ ቦታው ስለመጣ ነበር ሰውየውም ለህይወቱ መትረፍ ሲል ፈጣን ዋን ያደርግና ራሱን ይስታል ሎንግጂ ሊያገዛው ወደ ባህሩ ሲዘል ሌሎቹ ባልደረቦቹ ግን ወደ ጀልባ ፈገፈጉ ሎንግጂም ሀይሻ ግን አገኘው እኒያ ሊያነቃው ሲሞክር ወደ ልቦና ይመለሳል ወደ ጀልባው ሊመለሱ ሲሉ ግን ያ የቻይና ጉዙፍ እንሽላሊት ጋዲዚላ እነሱን ለማጥፋት ፈጣን እንቅስቃሴ ያደርጋል ሌሎቹ የቡድን አጋሮቻቸው ለቀው ለመውጣት ወይም ላለመውጣት ይከራከሩ ገቡ ሎንግጂ ና ሀይንግሻም ምንም ቢራራቁም እርስ በርሳቸው ምልክት ይለዋወጣሉ ነገር ግን ግዙፉን ሽላሊት ሎንግጂኒና ጠቃው የቡድን አጋሮቻቸውም ደንግጠው አይሻን ግን ተውት ሄዱ የፈሩት ግን ጋዲ ብቻ ሳይሆን ቦታው የመጣው ትልቅ መርከብ ነበር ሀይሻን ግን ተይዞ ወደ ትልቁ መርከብ ውስጥ ተወረወረ እዛም ቅጫት እስኪ መስለው ድረስ የቺ ቆንጆ ሴት ስለ ንቅሳቱ ጠይቀዋለች ከዚያም የተቆራረጠችን ቻውንና ፊቱን ተመለከተች ሴትየዋ የባህር ጠላቂ መሆኑን ብታረጋግጥም እሷ አይጠቅማትም። እሱም ቢሆን ግን በመጨረሻ ሲቲቱ ግራጇ ላይ ጩቤ እንዳላት ግምት ውስጥ በማስገባቱ ከመስማማት ሌላ ብዙ ምርጫ አልነበረውም በድንገትም ሴትየዋ በወርቅ የተለበጠውን የጦር ትጥቅ ቁራጭ አገኘችበት ሀይሻን ግን የት ቁራጩ በባህር ውስጥ እንደተገኘና ንቅሳቱ ደግሞ የባህር ላይውን በዴዎች ምልክት መሆኑን ነገራት ሴትየዋ ግን ስለሱ ማወቅ ፍላጎት ስላላት ሀይሻንግን ግን ሌላ ቆንጆ ሴት ባለችበት መጋዘን ውስጥ ወረወሩት ሀይሻን ግን ራሱን ስለሳተ የነቃው በዚህ ልጅ ነበር እሷ መስረኛ ስለሆነች አብሮ እንዲያመልጡ ባቀረበችው ታማጽ ነው ድምጽ ነው እሷም ባፈ ታሪክ ታዋቂ የሆነውን ውስጥ ከተማ እየፈለገች ነበር ሃይሻን ግን በሌላይ ተውስታ ሎንግጂ በውሃ ውስጥ ስላለው ከተማ ፍታሪክና እዚያ ስላለው ውድ ሀብት ያጫወተውን ሁሉም ነገር ያስታውሳል ሃይሻን የገኘውን ቁራጭም የዚያ ፈታሪክ እውነትነት አንዱ ክፍል ነበር ሃይሻንግ በሎንግጂ የተወሰደ ወላጅ አልባ ልጅ ስለሆነ አባቱ ነበር በአንድ ግዙፍ የባህር ጭራቅ ሲበላይ የተመለከተው። ወደ ኡነታው ዓለምም ይመለስና ልጅቷን ሊፈታት ተስማማ ከዛ ግን ሲፈታት ዝም ብላ ቤቱን እየዞረች በማከማቻ ክፍል ውስጥ የሚዘርፉትን ነገሮች ትፈልጋለች ወደ አልባ ስትመለስ ግን ሀይሻንግን ፈታው እሱም መዝረፍ ጀመረ ያቺ ማራኪ ሴት በፊት ወደነበረችበት ቦታ ልክ ብሎ ወደ ዙፋኗ ሄደና ሚስጠራዊ ክፍል አገኘ እስረኛዋ ልጅም ለማምለጥ መሰከሩ ሰዎች መሃል ለማለፍ ትሞክራለች። አንድ ወፍራም ግን እሷን ይይዛትና ከነሱ ጋር እንድትጣጣ ያደርጋታል ልጅቷም እንብ በጠርሙስ ተማታች ይህም በሌሎች ሰዎች ይባስ እንድትጣጣ ጫና ፈስጠረባት ብዙም ሳይቆይ በቡና ቤቱ ሌላ ጣብ ስለተፈጠረ ልጅቷ በመሸሽ ሀይሻንግን ለመልሳ ለማግኘት ትሞክራለች። እሱም ዮርክ ጥጥቆራ ቀጫጭን እና ሌላ ካርታ ሲያገኝ ሰረቀው ልጅቷ መጀልባው ይላኛው ክፍል ጋር ስትደርስ የሁሉንም ሰው ትኩረት ተሰብና ሰይፍና መጥረቢያ ይዛው ወደሷ መሄድ ጀመሩ እናም ጥግ ይዛ መስለል ለመሞከት ታሰባለች እንደ ድል ሆኖ እዚህ ጋር ሃይሻንግ መጥቶ ዶሃ ጎትቷት ሁለቱም ገቡ እናም ዋኙና ጀልባ አገኙ ነገር ግን ከዚህ በፊት የነበረችው ማራኪ ሴት በድንገት ከኋላ ሃይሻንግን በቀስት መታችው ለካስ የዚህ መርከብ ካፒቴን ነበረች እና ያ ላይ ያለው ጭብይ ብቻል ነበር ቀስትም ጭምር እንጂ እሷም ሰራተኞቿን ስለ ተዘንግ ተወቅሳለች እና አንዱንም ወደ ባህር ጣለችው ከብዙ ሰዓታት በኋላ ሁለቱ ዋና ሰዎች በባህር ላይ የተንሳፈፉ ነው ሃይሻን ግን ሲነቃ መጀመሪያ ላይ ቆስሉ ለማከም ልጅ ልጃገኛት ለጅቷም ራሷን ኡንስኦ ሃይሻው ብላ ስታስተዋውቀው የወርቅ ጥጥቁን ቁራጭ አሳያት እና በላይ ላይ ያሉትን ምልክቶች አይታ ድሮ የምትኖርበት ደሴቱታ ላይ የተሰራ መሆኑን ገምታ የውሃውስጥ ከተማውን በጋራ ለማግኘት በመተባበር እንዳለባቸው ታስባለች ሃይሻን ተስማምቶ ስለነበር ሃይሻው ወደዚያ መሄድ ትፈልጋለች ሃይሻው ቦታው የሚመራቸው ደሴት ከመሄዳቸው በፊት መጀመሪያ አንድን ግንብ መሳይጉም ማለፍ እንደሚያስፈልጋቸው ትናገራለች። ወደ ቦታውም ደረሱ እናም ግንብ መሳይጉም ብዙ ኪሎ የተዘረጋ ነበር ዘልቀው ሲገቡ ውስጡ በጣም ቀዝቃዛ ነው ሀይሻው ግን ከዚህም በፊት ውስጥ ገብታ ስለምታቅ የሰውነትን ሙቀት የሚጠብቅ መዳን ሰጠችው። ቀስ ብለው ወደ ውስጥ ሲገቡ ቦታዊ የመርከቦች መቃበር ቦታ ይመስላል ሃይሻን ግን እስኪደክም ድረስ በጣም ቀዝቃዛ ነበርና ሀይሻው ግማሹን መድኃኒቱን ሰጥተው ለሙቀት ተቃቀፉና በጀልባ ቀስ በቀስ የመቃብር መቃብር ቦታውን ያልፉ ገቡ ሀይሻውም የውሃ ውስጥ ከተማውን አፈ ታሪክ በመናገር ሀይሻን ግን እንዲነቃ ለማድረግ ሞከረች እሱም በመሀል በልጅነቱ ግዙፉን የባህር አውሬ እንደተገናኘ አስታውሳል ከዚያም ሀይሻው ከአንድ ሰው ጋር ስትጨቃጨቅ ነበር የነቃው እንደገና ቤተኛ ግን በሚቀጥለው ደቂቃ በፋሻው ተጠቅልሎ ነቃ የወርቅ ቅሯጫንም ከተመለከተ በኋላ ወደ ውጭ ሲወጣ ሰላማዊ ቦታ መሆኑም ማይቻለ ቦታው በልጆች ተሞልቷል እናም አንዷ ልጅ አሻንጉል ሊሰጠችው ከዚያም ተኝቶ ያለ ፋሻውን የለወጠለትን ሚስተሩ እናገኛል ተገኘው የቁስሉን ፋውስም ለማፋጠን አንዳንድ መድኃኒቶችን ሰጠው ከዚያም ሃይሻንግ አዲስ ልብስና ምግብ ይዛ ሃይሻውን አገኛት ከዚያም እሱ ለእርዳታቸው ምስጋናውን ያቀርባል ሚስተሩ በጣም አስተዋይ ምሁር እና ስለዚያ ጥንታዊ ወርቃማ የጦር ጥቅ ለመነጋገር ጊዜው አሁን ነው ሚስተሩ ለሃይሻንቅ ስለ ወርቃማው ጥቅ ለማውቅ የሚረዳውን መጽሐፍ ሰጠው ቀጥሎም ሀይሻው በደሲቱ ዙሪያ አንዳንድ ቦታዎችን እና ለሚስተሩ ታሳያለች። የባህር ዳሮቻዎቹም ቀድሞ ባለፉት ግንብ መሳይጉም የተደበቁ መሆኑን አገኘ ከዚያም ሃይሻ ተሰብስበው ስባሪ የተባለ ፏፏቴን አሳየቻቸው። ከዚያም በውሃ ውስጥ ላለው ከተማ አሁን ታሪክ የበለጠ ለማወቅ ተራራ መውጣት እንዲሁም ብዙ በእግር መራመድ ወደ ክፍት እና ጫካዎች በእግር መቋዝ የተሞላ ረጅም ጉዞ ጀመሩ በጉዟቸው ሂደትም ይደሰታሉ ከዚያም ቀኑን በበለጠ አሰልች ምርምርና ወረቀት ስራ ያጠናቅቃሉ ከባህሩ ማዶም የቀጥሟ ካፒቴን አይኖቿን በግንብ መሳይጉም ላይ ያስቀምጣለች እናም ሰራተኞቹ መርከቧን በፍጥነት ያንቀሳቅሳታል በማግስቱ ሚስተሩ እና ሀይሻው አንዳንድ ተጨማሪ ምርምርና ጉዞ አደረጉ ከዚያም ሀይሻንግ የሚያምር እይታ ያለበትን ከፍታ ቦታ ላይ ደርሳል ሃይሻንግ በማስታወሻ ደፍተር ውስጥ ያለው መረጃ በእውነቱ የመሬት አቀማመጥ መሆኑን ተረድተዋል ከቦታው አቅራቢያም ይደርሳሉ ሀይሻንግን መግቢያ መንገድ እንዳገኘ እርግጠኛ ነው እስትንፋሳቸውንም ያዙ ምክንያቱም ወደ ባህር ወለል ለመጥለቅና ለመዋኘት ጊዜው አሁን ነበርና ነው ሃይሻንግ የውሃ ውስጥ መንገዱን ስላገኘ በውስጡ ያኛል እና አንድ ትልቅ ዋሻ ውሃ ውስጥ አለ እንደገና በመዋኘት ወደ ላይ ሲወጡም ቦታው ሰው ሰራሽ ዋሻ ይመስላል ስለዚህ መዞር መሩ እና አንዳንድ ከፍታ ቦታዎችን ያገኛሉ አንድ ትልቅ ገደል አለ ገመድም እንዲሁም ችቦዎቹን ይዘው ግዙፉን ገደል ቀስ ብለው ይወርዳሉ ከዚያም ሐይሻው ገደሉ ምን ያህል እንደሚርቅ ለማየት ችቦዋን ጣለች የሚገርመው ግን በጣም ሩቅ አይደለም ወደ ውስጠኛው ክፍል በጥልቀት ውስጥ ወደ ቀዳዳዎች በሚገሙበት ወቅት ሐይሻንግ አንድ ህፃንና ልብስ የታጠቀ ሰውን የያዙ አንዳንድ ትዝታዎቹ ማስታወስ ይጀምራል ስለዚህ ሐይሻንግ ከእነሱ የበለጠ ርቆ ይሄዳል እነሱም በኋላ ያገኙታል ነገር ግን ሚስተሩ ሁሉንም ሊደፍቃቸው እየመጣ ስላለው ኃይለኛ ወጀብ ያስጠነቅ ይሰቅቃቸዋል ለመሮጥ ግን በጣም ዘግይተው እንደሆነ በመገንዘቡ ሀይሸንግ ቀረባለ እና ከእጁ አስማት ውሃን በረዶ አድርጎ ታቆመው አስቡት ያደረገው ነገር ግን አልነበረም ለህይወታቸው ከመለጡ በኋላም የሆነውን ማመናቀታቸው ከዚያም ሀይሻንግ በደረሱበት ትልቁ ዋሻ ግራ ተጋብተዋል ዶክተር ግን ቀድሞውንም ቀድሟቸዋል እናም ወለሉ ላይ ካርታ እንዳገኘ ይናገራል ስለዚህ አሁን ካርታው በጣም የተሟላ መሆኑንም እንዲመለከቱ ይጋብዛቸዋል የዶክተሩ ካርታውንም የውቅያኖስ ሁሉ መገኛ እንዳለው ይረዳሉ በሀይሻን ጊበረዶ አስማት ሀይል ምክንያትም ሀይሻው አሁንም ፈርታለች እናም መታ በውሃ ውስጥ ካለው ከተማ ምን እንደሚፈልግ ጠየቀችው እሱ ግን በድጋሚ ሌላ የልጅ እና የታጠቀ ሰው የትውስታ ብልሽታ አየ እናም ትውስታው የእሱና የአባቱ ሊሆን ይችላል ዶክተሩ ሀይሻውም እሱ አፈታሪክ ላይ ያሉት የባህሩን በዲዎች አንዱ ሊሆን እንደሚችል ገምተዋል ሀይሻውን እቅሳቱና ሁኔታውን አይ። ሁኔታ አንዱ ስትነግረው እሱ ግን በርግጥ ከተራ አሳጥማች ቤተሰብ ይመጣው ነኝ ይላል ሃይሻውም እንደተከዳች ይሰማታል ነገር ግን ትልቅ መንቀጥቀጥ መላውን ዋሻ አናውጠዋል። ሀይሻውም ይህንን እድል ተጠቅማ ወጣች ከዚያም ሃይሻን ሊከተላት ይሞክራል ዶክተሩ ግን ትልልቅ ጉዳዮች ሳሉባቸው አስቆመውና ውስጥ ከተማውን ፍለጋ ብሎም ለመስረፍ ከዋሻ ውጪ የባህር ላይ ዘራፊዎች እንዳሉ እንደሚጠረጥር ይነግረዋል ዶክተሩም ቀጥሎ ሃይሻን የታዋቂው የባህር በዲዎች ንጉስ የሄቦልጅ መሆኑንና ትክክለኛው ስሙም ሂዶንግቼን መሆኑን كان الزبائن ሃይሻንግም ካደ ነገር ግን ዶክተሩ የውሃ ውስጥ ከተማውን ማግኘት የሚችለው እሱ ብቻ እንደሆነ ይነግረዋል እናም ሃይሻንግ ዶክተሩን ከመሬት በታች እዚያው ጥሎት ወደ ባህሩ ዳር ሲሄድ ሰዎች በካፒቴኗ ና ወንበዴዎቿ ታግተው ሲወሰዱ ይመለከታል እሱም ወደ እሷ ቸኩሎ ሄደ ግን ብዙ ናቸው ያኔም ዶክተሩ ይመጣና ወንበዴዎቹን እንዲሰግዱ ሲያዛቸው ካፒቴኗን ጨምሮ ሁሉም ሰገዱ ከውሃ በታች ያለው ከተማ ፍለጋም ካርታ ተከትለው ወንበዴዎቹ መርቶ ያመጣውም ራሱ ዶክተሩ መሆኑ እውነተኛ ማንነቱ ተገለጸ ሩ ነዋሪዎች መካከል አንዳቸውም እንዲጎዱ እንዳልፈለገ ዶክተሩ ሲናገር ሀይሻው በትኩረት ተመለከተችው በዚህ ሁሉ ትርምስ መሀል ግን ሀይሻን እንዴት ምላሽ መስጠት እንዳለበት አያውቅም ከዚያም እሱ ከዳተኛ ስለመሰላቸው ከመንደሩ ነዋሪዎች በአንዱ ጥቃት ይሰነዘርበታል ዶክተሩም መንደርተኛውን ሰውዬ ሲያስቆምለት የመንደሩ ነዋሪዎችና ና በዴዎቹ እርስ በርስ ይጣላሉ አንዱ አንዱን ለመምታት እየተዘጋጀ ሳለም ዶክተሩ ይህን እንደማይፈልግና ካርታውም ስላላቸው አሁን እንዲሄዱ ይፈልጋል ወንበዴዎቹም ለቀው እንዲሄዱ አዘዘ ሃይሻንግም እንዲሄድ ይመክረዋል ሃይሻንግም ወደ መንደሩ ነዋሪዎች ለመመለስ ይሞክራል ነገር ግን ሁሉም እንቢ ይላሉ አንዲት የመንደሩ ጻንም ሳይቀር ትነሳበታለች ከዚያም የሃይሻው አያት አንዴው በባህር ወንበዴዎች ይገደልና ሃይሻው በሀዘን ታለቅሳለች ከዚያም ሃይሻንግ የባህር ወንበዴ ተብሎ ተፈረጆ እንዲሄዱ ይጠየቃል ሌላ ምንም ምርጫ የለውምና ሀይሻንግ የባህር ወንበዴዎችን ተቀላቀለ ሁሉንም ሰው በአክብሮ ሰላምታ ሰጥቶት ካፒቴኗ ከዶክተሩ ጋር በድጋሚ አገኘችው ውም ያ የወርቅ ትጥቁ አባቱ አባቱ መሆኑንና አባቱ እንዲያገኝም እንዲዳዳው ጠየቀው። ከዚያም ትልቁ ኦነስ ሲገለጽም ዶክተሩ እና የተቀሩት መርከበኞች የባህር ውስጥ ከተማውን ለማግኘት እየሞከሩ ሳሉ አባቱ ግን የቦታውን መገኛ ለመስጠት ፈቃደኛ እንዳልሆነና የውሃ ውስጥ ከተማውን ማግኘት እንዴት እንደሚያስፈልጋቸው በጭካኔ ድምፁ ገልጾ ሀይሻንግም የባህር ወንበዴነቱ እንዲቀበል በቃላት ያስገድደዋል እናም ሀይሻንግ በዚህ ሁሉ ጊዜ የወንበዴዎችን ምልክት በእጁ ላይ እንዴት እንደያዘና ና ህይወቱን በወላጅ አልባነቱ የተነሳ መቆጣጠር እንዳልቻለ ያስባል እናም አሁን ዶክተሩና ወንበዴዎቹ አባቱን እንዳጠቁ ና እነሱ መጋፈጥ ሲጀምር ከኋላ ያለውን የውሃ ማጠራቀሚያ መስታወት በልዴት በኃይሉ ይሰብረዋል ካፒቴኗን በኃይል ልትገታው ስትል ዶክተር ውይ ይዛት የባህር ወንበዴ ንጉስ ልጅ እስከሆነ ድረስ እሱም አዲሱ ወራሽ የባህር ላይ ወንበዴ ንጉስ እንደሚሆን ና የውሃውስ ከተማውንም ለመውሰድ ከእነርሱ እንደሆነች ይገልጻል ወደ ደሴቱ ስንመለስም ሀይሻው ና ሌሎች ብዙ ሰዎች ባሉበት ባህር ዳርቻ ል ደሴቱን በመከላከል ህይወቱ ላለፈው አንዴው ታላቅ የቀብር ስነ ስርዓት ይካሂዳል ሀይሻውም ወደ ሀይሻንጌትልቅ ከተማ ተጉዛለች እዛም ሎንግጂ በህይወት እንዳለና ደና እንደሆነ ተገለጸ ሀይሻውም ሎንግጂና እና አጋሮቹ ሀይሻንግንና ግን እና የባህሮን በዴዎቹም የውሃው ከተማ ጋር እንዲደርሱ ለማስቆም እንዲከተሏቸው ለማሳመን አቢያርታሽ ንግግር አደረገች በጣም አደገኛ ስለሆነ ግን ሁሉም ሰው ይህን ሀሳብ ይቃወማል ሎንግጂ ግን ሀይሻን ጊንን ቦታ እንደ ቤቱ ይቆጥረዋል ና ተመልሶ እንደሚያመጣው መለሰ በወንበዴዎቹ መርከብ ላይም ሀይሻን ወደ ጨለማ ጎን ተሻግሯል እናም አሁን የባህር ላይ ወንበዴዎቹን ከአሻጃግሪ አድርጎ ወደ ውሃ ውስጥ ከተማ ይመራቸዋል በምትሀቱም በውሃ ውስጥ ላለችው ከተማ በር ሲከፍት ወንበዴዎቹ ደስ ይላቸዋል የባህሩን ያልታወቀ ጀልባ ሲከተላቸው ነበር ነገር ግን የአሳ መጥመጃ ጀልባ ስለነበር የባህሩን በዲዎቹ ብዙ አልተጨነቁም ጀልባው ግን የሀብት አዳኞቹ ነበር እና ጠብ ስለተነሳ ሀይሻን ካፒቴኗ ማንኛቸውም ሀብት አዳኞች እንዳትጎዳ አደረጋት እሷ ግን መልሳ አዳኞቹ የዛሬን ቀን መጨረሻ እንደማያዩ ተናገረች በርካታ ግዙፍ መርከቦች ወደ ባህር ወንበዴዎቹ መርከብ ይቀርባሉ ከዚያ ሃይሻው ሃይሻን ጋብራቸው እንዴት ተማጸነችው ሃይሻን ግን እጣፈን ታውዚ በመናገር ይተዋታል ያንም እሷ መልሳ ነው አባቱ አለምን ከውሃ ውስጥ ካለው ከተማ ከሚገኘው ሀይል ለመጠበቅ የገዛ ባህር ወንበዴዎቹን እንደከዳቸው ብትገልጽም ሃይሻን ግን ምንም አላመናትም ምክንያቱም ሎንግጂ ጂም በህይወት ሲያዩ ቅሸት ነው ብሎ ስላሰበ ነበር ቆይቶ ግን በእርግጥ ሃይሻን ጎዳ አሳደገው አባቱ ሎንግጂ ጋር ይቀራረባል ነገር ግን በቅስበት አባቱ ሂቦ በተመታበት በ ከዚህ የተመሳሳይ ሽጉጥ እሱም ከጀርባው ተመታና በዚህ ቁጣ ጦርነት ተጀመረ ዶክተር ውግን ውሃ ውስጥ ወደ ምትገኘው ከተማ የመጥለቂያ ልብስ አድርጎ ሲገባ ያለ ሃይሻንግ በአባቱ ሂቦ ላይ ሆኖን ሁሉ ያስታውሳል እና ያኔ በልጅነቱ አባቱ ሞቶ ወደ ባህር ላይ ሲወድቅ እሱም በህፃነቱ ተከትሎ ዘሎ ነበር የሰዎቹ ግጭት ግን አሁንም እንደቀጠለ ነው መርከቧን ብቶ መስመት ትጀምራለች ከዚያም ሃይሻንግ ሃይሻውን ከካፒቴኗ ጥቃት ጠበቃት ነገር ግን አስማቱ አልሰራም አለው ወዲያው ግብጎዲዚላ ካፒቴኗን መጥቶ በልቷት እሱን ናል ሀይሻን ይህንን እብደት ለአንዴና ለመጨረሻ ጊዜ ለማስቆም በውሃ ከተማ ውስጥ የገባውን ዶክተሩን ለመከላከል ወሰነ እናም ወደ ውሃ ውስጥ ከተማ የሚወስደውን የውሃ ዙሪት ውስጥ ሲገባ ሀይሻንግ ወደ የውሃ ምድር ገባ ሀይሻን በመቀጠል በውሃ ከተማ ውስጥ ያለውን ሁሉንም ኃይል ከአንድ ወርቃማ ገንዳ ውስጥ ወደ ራሱ ድግም ትለተላልፎ ለሚሞከረው ዶክተሩ ጋር ደረሰ ውይይቱን በመካከላቸው ይከሰትና ሀይሻንግ አለምን መጠበቅ የችል ዘንድ ይዘጋጃል ዶክተሩ ባገኘው ምታት ተጠቅሞ በመሬትና በአየር ላይ ቀዝቃዛ በርዶ በመልቀቅ ውጊያውን ጀመረ አብዛኛው ሁሉም ነገርም በጣም ያቀዘቅዘዋል ሀይሻን ግን በዚህ ቀዝቃዛ የአየር ጠባይ ደከመ ነገር ግን ብዙም ሳይቆይ ቀስ ብሎ ለመነሳ በሞከር ላይ ያለ የዶክተሩ ሀይል ይመታል ያኔም ያቺ ይዟት የነበረችው የወርቅ ትጥቅ ቁራጭ ላይ የነበረው ወርቅ እጁ ላይ ቀልጥና እሱም ሀይል ያገኛል ሀይሻን ግን የከበባቸውን በረዶ ሲሰባብር የዶክተሩ ሀይል ከውስጡ መውጣት ይጀምራል በመጨረሻም በከባድ ምት በረዶውን በዙሪያ ላይ አፍርሶት ዶክተሩ ላይ ደረመሰበት በዚህ ምክንያት የቦታውም ሰሶዎች እንዳሉ ይወድቃሉ አብዛኞ የሚያቀርቡላቸው አዳኞች በመርከብ ከትርምሱ ቢያመልጡ ሃይሻንግ ግን በማጣታቸው አዘኑ ነገር ግን ሃይሻንግ በህይወት ወጣና የጀብዱ ጉዞን ከነሱና ከሃይሻው ጋር ቀጠለ ያያችሁት ፊልም እንደተመቻችሁ ምንም አልጠረጠርም። እንደዚህ አይነት ቆንጆ ቆንጆ ፊልሞችን ለማግኘት ከስር ካስቀመጥኩላችሁ ከሁለቱ አንዳቸው መርጣችሁ ተጋበዙልኝ መልካም ቆይታ